ያየ ነው በአህዛብ መንገድ አትሄዱ ወደ ሳምራውያን ከተማ የሚለውን የሚለውንና መንግስተ ሰማያት ቀርባለች እና ንስሐ ግቡ የሚለውን እነ ነው ያየ ነው እዚህ ስላልነበራችው እንዲሁ ትንሽ ሪቫይዝ ላድርገው በአህዛብ መንገድ አትሄዱ ሲል ጌታ ኢየሱስ ክርስቶስ ሳምራውያንና እስራኤላውያን እነ አይሁዶች ብዙ ግንኙነት የላቸውም ነበር ስለዚህ ኢየሱስ ክርስቶስ ያለው ወደ ሳምራውያን ከተማ እንዳትገቡ ነው ያለው መጀመሪያም ያሉ ምንድነው በአህዛብ መንገድ እንዳትሄዱ ግልጽ ነገር ነው ካየኑ አባባሉ ምንድነው ነው ወንጌል መጀመሪያ መሄድ ያለበት ለማን ነው ለእስራኤላውያን ማለቱ ነው እስራኤላውያን ናቸው የእግዚአብሔርን ወንጌል መጀመሪያ መስማት ያለባቸው ስለዚህ ይህን ወንጌል ይዛቸው በአዛብ መንገድ እንዳትሄዱ ወይም ወደ ሳምራውያን ከተማ እንዳትገቡ ነው ያለው ይህንን ስናስብ በሌላ መልክ ግን እግዚአብሔር በገለጠልን ደግሞ ገልብጠን ስናየው የአዛብ መንገድ ብዙ አይነት መንገድ ነው ብለን ነው ያየ ነው እዛ ዌብሳይታችን ላይ ያለ ጊዜ ካላቸው ስሙት የአህዛብ መንገድ ብዙ አይነት መንገድ አለ አህዛብ ለምሳሌ አንድ ነገር ለማድረግ ሲያስቡ አይደለም አንድ አጀንዳ ሲኖራቸው መልካምም አጀንዳ ይሁን ክፉም አጀንዳ ይሁን ያንን ነገር ለማድረግ ሲያስቡ በጭንቅላታቸው አብረው የሚያስቡት ብዙ ነገር አለ ያንን ለማሳካት ማለት ነው የሚሄዱበት መንገድ ብዙ መንትያ መንገድ አለ የጉቦ መንገድ ነው የሌብነት መንገድ ነው የውሸት መንገድ ነው ለራሳቸው ብዙ መሰላ ላላቸው ወደ ላይ የሚወጡበት ነገር ስለዚህ በእንደዚህ አይነት መንገድ ሄደው ነው ያንን ነገር የሚያሟሉት ወይንም የሚያሳኩት አይደለም ስለዚህ ኢየሱስ ክርስቶስ በአጭሩ ነው የምናገረው ለደቀ መዛሙርቱ እየተናገረ ያለው ይህንን ነው እናንተ የተቀበላችሁት የያዛችሁት የመንግስትን ቃል ነው የእግዚአብሔርን ቃል ነው የያዛችሁት ስለዚህ ይህንን የእግዚአብሔርን ቃል ይዛችሁ አዛብ እንደሚያደርጉት በጉቦና በሌላ በማጭበርበሪያ መንገድ እንዳትሄዱ ጉቦ እየሰጠ እንዳታገለግል ፖዚሽን ለመያዝ ስልጣን ለመያዝ ወንጌላዊ ለመሆን ፓስተር ለመሆን መሪ ለመሆን ሽማግሌ ለመሆን ጉቦ እየሰጠ አንዱን እያበላ አንዱን እያጠጣ በዘመድ ገብታ ተንጠላጥለ ከፍ ብለ እንዳትሄድ ይህንን ነው እየተናገረ ያለው ይሄ ምንድነው የአህዛብ መንገድ ነው ነው እያለ ያለው ኢየሱስ ክርስቶስ በአዛብ መንገድ አትሄዱ ሲል ይሄ ነው የሌብነታቸውን መንገድ ነው የማጭ መንገድ ነው ሁለተኛ ደግሞ ወደ ሳምራውያን ከተማ አትግቡ ሲል የሳምራውያን ከተማ የአሕዛብ ቤት ነው ነው ያለው የአሕዛብ ቤትና የአሕዛብ ኑሮ ነው ኢየሱስ ክርስቶስ አሁንም ደቀ መዛሙርቱን የሚያስጠነቀቀው ወንጌል ይዛችው ወደ ሳምራውያን ቤት እንዳትገቡ እዛ ስትሄድ ብዙ የምታየው ነገር አለ ብዙ ብልጭልጭ ነገር አለ መኪናቸውን ታያለ የኑሮ ስታይላቸውን ታያለ ትዳራቸውን ታያለ ያላቸውን ነገር ታይና ከዛ ታይና በተሰጠ ወንጌል እግዚአብሔር እንድታገለግል በሰጠ ወንጌል አገልግሎትህን ትረሳና እነሱ ያላቸው እንዲኖርህ ያንን መሸቀጫ ታደርገዋለ መነገጃ ታደርገዋለ ምን ካደረግ ወደ ሳምራውያን ከተማ ከገባ የሳምራውያንን ኑሮ ካየ ስለዚህ ወደ ሳምራውያን ከተማ እንዳትገባ ወንጌልን ይዘ ስታበቃ ነው ያለ እንደ ባጭሩ ነው ያለው እዛ ላይ ብትሰሙት ጥሩ ነው በደንብ ይያዝላቸዋል ከዛሬው ጋር ሶስተኛ ደግሞ ያላቸው ምንድን ነው መንግስተ ሰማያት ቀርባለች እና ንስሐ ግቡ ብላቸው ስበኩ ነው ያለው ሁለት ቃል አይደለም የሰጣቸው ሶስት ቃል አይደለም የሰጣቸው ስለ ብልጽግና እንዲሰብኩ አይደለም እንዴት ሀብታም እንደሚኮን አይደለም አራት መኪና እንዴት እንደሚገዛ አይደለም የነገራቸው ሶስት አራት ቪላ እንዴት እንደሚሰራ አይደለም የነገራቸው ወንጌልን ንገሩ እሱም ምንድን መንግስተ ሰማያት ቀርባለች ና ንስሐ ግቡ ንስሐ ግቡ ይህንን ነው የተናገረው ሰው ንስሐ መግባት አለበት የንስሐን ቃል እንዲሰብኩ እንዲናገሩ ነው ኢየሱስ ክርስቶስ የሰጣቸው ትእዛዝ ለወንጌል የክርስቶስ ኢየሱስ ትእዛዝ የሚል ርዕስ ነው የሰጠኑ ለወንጌል ለወንጌል አገልግሎት ማለት ነው ዛሬ ደግሞ ድውዮቹን ፈውሱ ሙታንን አስነሱ ለምጻሞችን አንጹ አጋንንትን አውጡ የሚለውን እናያለን ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ይህንን ሚሽን ሲሰጣቸው በዚህ መንግስተ ሰማያት እና ንስሐ ግቡ በሚለው ቃል ውስጥ የሚገለጥ የእግዚአብሔር ኃይልና ክብር ስላለ ይሄንን እየሰበካችሁ በዚህ ስብከት ጀርባ ደግሞ ይሄንን ነገር መስራት አለባችሁ ነው ምንድን ነው የሚለው የእግዚአብሔር መንግስት ቃል ከተነገረ አጋንንት መውጣት አለበት ሙታን መነሳት አለበት ድዋያኖች መፈወስ አለባቸው አደለም ለምጻሞች መንጻት አለባቸው ሚሽናችሁ ይሄ ነው ታርጌታችሁ ይሄ ነው ስታገለግሉ ይሄንን ታርጌት አድርጋችሁ አገልግሉ እያለ ነው እየነገራቸው ያለው ያልኩት ምንድነው የእግዚአብሔር መንግስት ቃል የእግዚአብሔርን መንግስት ቃል ወይም የመንግስትን ቃል ሰው ሲናገር የሚገለጥ ኃይል ስላለ ነው ማቴዎስ ምራፍ 3 ቁጥር አምስት ላይ ስንመለከት መጥምቁ ዮሐንስ አገልግሎቱን ሲጀምር ያለው ምንድን ነው መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ነው የጀመረው ጌታ ኢየሱስ ክርስቶስም ሆነ መጥምቁ ዮሐንስ በዚህ ቃል የጀመሩበት ምክንያቱ ምንድነው ከዚህ ቃል ጀርባ የሚገለጥ ኃይለኛ ክብርና ኃይል ስላለ ነው ኢየሱስ ክርስቶስም ሲጀምር በዚህ ነው የጀመረው መንግሥተ ሰማያት ቀርባለች እና ንሳህ ግቡ ብሎ ነው የጀመረው መጥምቁ ዮሐንስም ሲጀምር መንግስተ ሰማያት ቀርባለች እና ንሳህ ግቡ ብሎ ነው የጀመረው እንዳልኩት ለምንድ ነው ከዚህ ከመንግስት ቃል ጀርባ የሚገለጥ ትልቅ የእግዚአብሔር ክብርና ኃይል ስላለ ነው መጥምቁ ዮሐንስ ይህንን ሲናገር ከመጥምቁ ዮሐንስ ልጀምርና መንግስተ ሰማያት ቀርባለች እና ንስሐ ግቡ ሲል መጥምቁ ዮሐንስ ው ከኢየሩሳሌም ከይሁዳ በዮርዳኖስ ማዶ ያሉ አገሮች ህዝብ ሁሉ እየሰሙ ወደሱ ይመጡ ነበር ይላል ምን ሲሰሙ የመንግስትን ቃል ሲሰሙ የእግዚአብሔርን ቃል ሲሰሙ ማንም እቤታቸው ድረስ እየሄደ በራቸውን እያንኳኳ ስሙ የእግዚአብሔርን ቃል ብሎ መናገር አያስፈልግም እውነተኛው የእግዚአብሔር መንግስት ቃል ከተናገረ ው ከማዶ ማዶ ድረስ የእግዚአብሔር ቃል ይሄዳል ከተለያዩ ስፍራዎች ከኢየሩሳሌም ይላል ዮርዳኖስ ማለት ከእስራኤል ውጭ ነው አይደለም ከዛ ድረስ ሰዎች ይመጡ ነበር ይላል የእግዚአብሔር ቃል ነው ሰዎችን የሚሰበስበው የመንግስት ቃል ሲነገር ብቻ ነው ሰዎችን የሚሰበስበው እንጂ ሌላ ቃል አይደለም ሌላ ስብከት አይደለም ሌላ ትምህርት አይደለም ያንን ማንም የትም ስፍራ ሄዶ መስማት ስለሚችል ነው ሰው ምን ያደርጋል አሁን የእግዚአብሔርን መንግስት ቃል የመንግስትን ቃል መናገር ሲያቅተው ሰዎች ደግሞ በዛ አለመምጣት ሲችሉ ምንድነው የሚደረገው ምግብ ይዘጋጃል ምሳ ይዘጋጅ ራት ይዘጋጅና በዛ ምክንያት አድርገ ሰዎችን መጥራት እንጀምራለን እሱ ግን አይሰበሰብም ይበትን ይሆናል እንጂ ምግብ አይሰበሰብም የሚሰበስበው የእግዚአብሔር መንግስት ቃድ ብቻ ነው እሱ ምንድን ነው መንግስተ ሰማያት ቀርባለች እና ንስ ግቡ ይሄን ነበረ የሚናገሩት ማቴዎስ ምራፍ 3 ቁጥር 7 ላይ ከፈሪሳውያንና ከሰዱቃውያን ይላል አስቧቸው ፈሪሳውያንና ሰዱቃውያን ማን እንደሆኑ ከፈሪሳውያንና ከሰዱቃውያን ብዙዎች ወደ መጥምቁ ዮሐንስ ይመጡ ነበር ይላል ለምን የመንግስትን ቃል ሰምተው ዮሐንስ ምን አላቸው እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ ማን ነገራችሁ አለ የነገራቸው ማን ነው የእግዚአብሔር መንግስት ቃል ነው አደለም ከዚህ ቁጣ ሽሹ አምልጡ ብሎ የነገራቸው እነሱ እነኛ ው የእግዚአብሔርን ቃል ይዘው እነኛ ኃይለኛ መንፈሳዊ የሚባሉ ሰዎች ከፍታው ላይ ያሉ ሰዎች የእግዚአብሔርን ቃል ይዘው ለራሳቸው የማይኖሩበት ደግሞ ለሌሎችም ትክክለኛውን ነገር የማያስተምሩ እነዚህ ፈሪሳውያንና ሰዱቃውያን እንኳን የእግዚአብሔርን መንግስት ቃል ሲሰሙ ልባቸው ተነክቶ ወደ ዮሐንስ መምጣት ጀመሩ ልባቸው ተነክቶ የእግዚአብሔር መንግስት ቃል ከተነገረ ልቡ የማይነካ የለም ፈሪሳውያን እናቃለን ፖዚሽናቸውን የእግዚአብሔርን ቃል የጠጡ ናቸው በትዎሪ ደረጃ የሚያውቁ ናቸው ሰዱቃውያንም እንደዚህ ኃይለኛ መንፈሳዊያን ሰዎች ናቸው ግን ልባቸው ደንድኖ ነበረ የደነደነ ልብ ነበር ያላቸው መንፈሳዊም ቢሆኑ የሃይማኖት መሪም ቢሆኑ ደንዳና ልብ ነበር ያላቸው ንስሐ ግባ የሚል የእግዚአብሔር መንግስት ቃል ሲናገር ግን ልባቸውን ሄዶ ደበደበ ለንስሐ መጡ ለመጠመቅ መጡ ያው ለአመታት አንዳንዱ እኔ ፓስተር ነኝ ብሎ እኔ ወንጌላዊ ነኝ ብሎ እኔ ሀዋርያ ነኝ ብሎ እኔ ነብይ ነኝ ብሎ በተለያየ ስም የተቀመጠውን ሰው ተመልከቱ ሃይማኖተኞችን ነው ምላቸው ሃይማኖተኞች አሉ በዚህ ዘመን ሃይማኖተኞችን እንኳን ይሁኑ እነሱ ችግር የለውም ሃይማኖተኛ መሆናቸው ግን የመንግስት ቃል ከተናገረ ልባቸው ለመስበርና ለማንበርከት የእግዚአብሔር ቃል ኃይል አለው ምን ከሆነ መንግስተ ሰማይ እና ንስሐ ግቡ የሚለው የእግዚአብሔር ቃል ከተነገረ ይሄ ካልተነገረ ሰው እንዴት ወደ ንሳ ሊመጣ ይችላል እንዴት ይመለሳሉ ቀራጮች ይመጡ ነበረ ወደ መጥምቁ ዮሐንስ ቀራጮች ምን እናድርግ እያሉ ይመጡ ነበረ ከታዘዘላችሁ በላይ አብልጣችሁ አትውሰዱ ይል ነበረ መጥምቁ ዮሐንስ ሲነግራቸው ቀራጮችን እንኳን ው ሰዎችን እየገፈፉ እርቃን የሚያስቀሩ ቀራጮች በዛን ጊዜ ታቃላችሁ ከሮማውያን ጋር ዶልተው አጌንስት እስራኤል ነው የሚሰሩ ስለዚህ በእስራኤል ዘንድ በጣም የተጠሉ ናቸው ቀራጮች ሮማውያን አምስት ፐርሰንት ቅረጥ ሲል እነሱ ሰባት ስምንት ይቀርጡና ያችን ኪሳቸው ይከታሉ የሚቀርጡት ከገዛ ወንድሞቻቸው እህቶቻቸው ነው ስለዚህ የተጠሉ ናቸው ደንዳና ልብ ያላቸው ክፉዎች ናቸው ቀራጮች ስለዚህ እነሱ እንኳን የእግዚአብሔር መንግስት ቃል ሲሰሙ ልባቸው ተነክቶ ለንስ መጡ ቀራጮች እንኳን ምን እናድርግ ከታዘዘላችሁ በላይ አትውሰዱ ይላቸው ነበር በመጥምቁ ዮሐንስ ይጠመቁ ነበረ ተመልከቱ ዛሬ በእግዚአብሔር ቤት ውስጥ ያሉ ቀራጮች አሉ ለምሳሌ የሰውን እርቃን የሚያስቀሩ ቀራጮች እንዳሉ ታቃላቸው ሰው የሰበሰበውን ቅሪት ለልጁ ማስተማሪያ ለኑሮ ለአንዳንድ ነገር መስሪያ ብሎ ያጠራቀመውን ገንዘብ እንኳን አንዳንዱ በቀረጥ መልክ ይወስደዋል ሌላኛው ደግሞ በአስራት መልክ እያስወጣ ለራሱ ይወስዳል ግድ የለም ቅድም እንዳልኩት ይቅረጡ ይቅረጡ እነሱ መቅረጡ አይደለም ችግሩ የእግዚአብሔር መንግስት ቃል ግን ከተነገረ እነሱም ወደ ንሳ ይመጣሉ ቀረጣቸውን ይተዋሉ የእግዚአብሔር ቃል ኃይል አለው ቀራጩንም ይመልሳል ፈሪሳዊውን ይመልሳል ሰዱቃዊውን ይመልሳል ሁሉንም የመመለስ ኃይል አለው ጭፍሮች ምን እናድርግ እያሉ ይመጡ ነበረ ጭፍሮች የሮማውያን ወታደሮች ናቸው እስራኤላውያኖች አይደለም ማንንም በግፍ ምን አትበሉ አትክሰሱ በማንም ላይ በውሸት አትፍረዱ ይላቸው ነበረ የእግዚአብሔር መንግስት ቃል ከተነገረ አለቆችን ሀያላትን ጉልበት ያላቸውን መንግስታትን ነገስታትን ሊያንበረከክ ይችላል የእግዚአብሔር ቃል ከተነገረ መንግስተ ሰማያት ቀርባለች እና ንስሐ ግቡ የሚለው ቃል ከተነገረ አይደለም እንዴ ዮሐንስ መጥምቆ ዮሐንስ አንድ ቀን ሄሮድስ ቤት ሰተት ብሎ ገባ ሄሮድስ የዛን ጊዜ የወንድሙን ሚስት አግብቶ ቁጭ ብሏል ሄደና ዮሐንስ ምናለው የመንግስትን ቃል ነገረው የወንድምህን ሚስት ማግባት አልተፈቀደለም ይለው ነበረ ይገስጸው ነበረ የእግዚአብሔር መንግስት ቃል ካልተነገረ ሰው እንዴት ሊመለስ ይችላል ዛሬም እኮ እንደነ ሄሮድስ ያሉ ሰዎች ሊኖሩ ይችላሉ የትም ስፍራ ማለት ነው የትም ቤተ መቅደስ ውስጥ የትም ቤተ ክርስቲያን ውስጥ የወንድሙን ሚስት የሚያገባ የወንድሙን ሚስት አትሊስት ባይምሮ ቁጭ ብሎ ዊሽ የሚያደርግ ሰው ይኖራል ሌላው ይቅርና ማለት ነው እንደ ሄዶ አፋቶ ባያገባ በሀሳቡ ቁጭ ብሎ ሲያገባ ሲፈታ የሚውል ሰው ሊኖር ይችላል የእግዚአብሔር መንግስት ቃል ካልተነገረ በምንድን ነው ሰዎች ወደ ንሳ የሚመጡት እንዴት ወደ ንሳ ሊመጡ ይችላሉ ባለፈው ሳምንት ያየነው ይሄንን ነው መንግስተ ሰማያት እና ንስ ግቡ ሲል ሰው ምንድን ነው የሚያስበው የእግዚአብሔርን መንግስት መቅረብና የእሱን ሲወል መውረድ ወይም መንግስተ ሰማይ መግባት ነው የሚያስበው ከሁለት አንዱ ነው የሚያስበው ያለበትን ሁኔታ ያስባል ወዴት እየሄድኩ ነው እግሮቼ ወዴት እየሄዱ ነው ያለው ምን እየሰራው ነው ያለው ስለዚህ ሰው መመለስ ይጀምራል ማለት ነው ሄሮድስ እንኳን በዮሐንስ ፊት ተንቀጥቅጦ ነበረ የእግዚአብሔር መንግስት ቃል ከተነገረ ነገስታቶችም ይፈሩታል አንዳንድ ደግሞ ጡንቻ ያለው ተደባዳቢም ሰው ሊኖር ይችላል ክፉ ሰዎች ሊኖሩ ይችላሉ ኃጢአተኞች ሊኖሩ ይችላሉ ሰውንም እግዚአብሔርን የምማይፈሩ ነገር ግን የእግዚአብሔር መንግስት ቃል ከተነገረ ሊመለሱ ይችላሉ ወደ ንሳ ሊመጡ ይችላሉ የእግዚአብሔር ቃል ይመልሳል ይህን ሁሉ ዮሐንስ ከተናገረ በኋላ ቀራጮች ከመጡ በኋላ እነ ሰዱቃውያን ፈሪሳውያን ከመጡ በኋላ ስለ ጌታ ስለ ኢየሱስ ክርስቶስ መናገር ጀመረ ስለ ኢየሱስ መናገር ጀመረ እንደዚህ አለ ከእኔ በኋላ ከእኔ የበረታ ይመጣል አለ እኔ አለ ዮሐንስ እየተናገረ ያለው ኢየሱስ ክርስቶስ ስለሚናገረው ስለ መንግስት ቃል እየተናገረ ነበር ያለው እኔ ለንስሐ በውሃ እያጠመኳቸው መጣው እኔ የመጣሁት ምንድነው ነው ቀለል ባለ መንገድ ነው የመጣሁት እንደ ውሃ ነው የመጣሁት አለ ቀለል ብዬ ነው የመጣሁት አለ ዮሐንስ ቀለል ብሎ ነው የመጣው ነው የመጣው አገልግሎቱን ስናይ አላየንም እነ ሄሮድስ አላንቀጠቀጥም አልፈራም ሰዱቃውያን እነኛ ሃይማኖተኞች ፈሪሳውያኖች አልተንቀጠቀጡም እንደ ዮሐንስ የሚያስፈራ ነብይ አልነበረም ምንም የማይፈራ ፍለፊት የሚናገር ሃይማኖተኛ ነው ሃይማኖተኛ አይደለም መሪ ነው አገልጋይ ነው ብሎ የማይፈራ እውነተኛውን ትክክለኛውን የእግዚአብሔርን ቃል የሚያስጠጥቃቸው ሰው ነበረ ግን ምንድን ነው አለ እኔ እንደ ውሃ ነው የመጣሁት በውሃ ነው እያጠመኩ የመጣሁት አለ ከእኔ የበረታ ግን አለ ይመጣል ከእኔ በኋላ እሱ ደግሞ በእሳትና በመንፈስ ቅዱስ እያጠመቀ ይመጣል አለ በውሃ ማጥመቅ ይበልጣል በእሳት ኢየሱስ ክርስቶስ ስለሚናገረው ስለ እግዚአብሔር መንግስት ቃል ነበር እየተናገረ ያለው በእሳት እያጠመቀ ይመጣል አለ ከዛስ እንደዚህ አለ መንሹ በእጁ ነው አውድማውን ፈጽሞ ያጠራል አለ አውድማውን ፈጽሞ ያጠራል ስንዴውን ወደ ጎተራ ይከትላል ገለባውን በሳት አለ አያችው የእሱ ስራ ምንድ ነው የማበጠር ስራ ነው የሚሰራው አለ ኢየሱስ ክርስቶስ እያበጠረ የሚመጣው በእግዚአብሔር ቃል እውነቱን ካየ ኢየሱስ ክርስቶስ ሲመጣ የትኛውን እንጨት የእንጨትና የብረት መንሽ ይዞ መጥቷል በእጁ ላይ አይተናል አላየንም ዮሐንስ የሚናገረው ኢየሱስ ክርስቶስ ስለሚናገረው ስለ መንግስት ቃል ስለ እግዚአብሔር ቃል ነበረ እየተናገር ያለው መን ብሎ የሚናገረው ስለዙ ነበረ አውድማው አውድማው የቤተ ክርስቲያን ምሳሌ ነው እንጂ የዓለም ምሳሌ አይደለችም ኢየሱስ ክርስቶስ የሚገባው ወዴት ነው ወደ ቤተ ነው መን ሺ የሚገባው አውድማውን ፈጽሞ ያበጥረዋል አለ ገብቶ እንክርዳዱን ከስንዴ እየለየ ስንዴውን ከገለባ እየለየ ያበጥረዋል አለ በከባድ ጠንከር ባለ በእግዚአብሔር ቃር ይመጣል ከእኔ የበረታ ይመጣል እሱ ከሄደ በኋላ ጌታ ኢየሱስ ክርስቶስ ወደ መቅደስና ወደ ምኩራብ ይገባ ነበረ ይገባና የእግዚአብሔርን መንግስት ቃል ሲናገር ቅድም እንዳልኩት እነኛ ኃይለኛ የሚባሉ ሃይማኖተኛ ሰዎች የእግዚአብሔርን ቃል በእጃቸው የያዙ ለራሳቸው የማይኖሩበት ሰውንም ደግሞ እንዲኖርበት የማያስተምሩትን ሰዎች ሲገስጽ ሲመክር አንዳንዶቹ እያመኑ ሲመለሱ ሌሎቹ ደግሞ እየተሳደቡ ሲክዱ ቤተ መቅደስ ውስጥና ምኩራብ ውስጥ እየገባ ያበጥራቸው ነበር በእግዚአብሔር ቃል ያበጥራቸው ነበር የሚናገረው የእግዚአብሔርን ቃል ነበረ መንግሥተ ሰማያት ቀርባለች ንስሐ ግባ ይል ነበረ ፈሪሳዊውን ይናገር ነበር ሰዱቃዊውን ይናገር ነበር ጣፎችን ይናገር ነበር ካህናቶችን ይናገር ነበር ሁሉም ይቃወሙት ነበር አንዳንዶቹ ያመኑ ይመጣሉ ሌሎቹ ግን እየተበጠሩ ይቀሩ ነበረ ለዚህ ነው ይሄንን ነው ዮሐንስ የሚናገረው ከእኔ በኋላ የበረታ ይመጣል የእግዚአብሔርን ቃል በኃይል የሚናገር እያል የሚናገረው ስለዚህ ነበረ ማርቆስ ምራፍ 1 ከ14 እስከ 15 ኢየሱስ ክርስቶስ እንደዚህ አለ ዘመኑ ተፈጸመ የእግዚአብሔር መንግስት እና ንስሐ ግቡ በወንጌልም እመኑ እያለ ወደ ገሊላ መጣ ይላል ዘመኑ ተፈጸመ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ንስሐ ግቡ ቀድም ያልኩት ይህንን ነው ጌታ ኢየሱስ ክርስቶስም ሲናገር የነበረው የሚናገረው ስለ እግዚአብሔር መንግስት ነገር ነው እንጂ ሌላ ነገር አልነበረውም ሌላ አጀንዳ አልነበረውም የሚናገረው ንስሐ ግቡ ሰዎች ሁልጊዜ ወደ ንሳ እንዲመጡ ያሉበትን ሁኔታ እንዲያስቡና እንዲመለሱ ነው የክርስቶስ ኢየሱስም ጥሪ የመጥምቁ ዮሐንስም ጥሪ እሱ ነበረ በወንጌል መኑ አለ በወንጌል ማመን ማለት ምን ማለት ነው ምንድን ነው በወንጌል ማመን በወንጌል ማመን ማለት ወንጌልን ማንበብ አይደለም ወንጌልን መስበክ አይደለም ወንጌልን ደግሞ ሲሰበክ መስማት አይደለም እሱ አይደለም በወንጌል ማመን ማለት በወንጌል ማመን ማለት የተነገረውን የወንጌልን ቃል ሰምቶ እንደ ወንጌል ቃል መኖር ማለት ነው ሌላ ነገር የለው አይደለም ወንጌልን ሰው ሊሰማ ይችላል ወንጌልን ሊሰብከው ይችላል ወንጌልን ሊሸከመውም ይችላል ራስጌውም ሊያደርገው ይችላል ግን የማይኖርበት ከሆነ እንደ ወንጌሉ ቃል ምንም ዋጋ የለውም ስለዚህ በወንጌል እመኑ ሲል ወንጌል ይለውጣችሁ ማለቱ ነው ወንጌል ምንድን ነው መንግስት ቀርባለች ና ንሳ ግቡ ይሄን ነበር ኢየሱስ እየተናገረ ያለው አንድ ጥያቄን ጠይቅ ለምንድን ነው መጥምቁ ዮሐንስ መጥምቁ ዮሐንስ አገልግሎቱ ሲጀምር ለምንድ በዚህ ቃል የጀመረው ለምንድን ነው ቀርባለች እና ግቡ እያለ የጀመረው ለምንድን ነው ጌታ ኢየሱስ ክርስቶስም አገልግሎት ሲጀምር መንግስተ ሰማያት ቀርባለች እና ንስሐ ግቡ እያለ የጀመረው ለምንድ ነው በዚህ የጀመረው ደግሞም አልፎ ተርፎ ኢየሱስ ክርስቶስ ራሱ ደቀ መዛሙርቱን ስበኩ ያለው ምንድነው ነው መንግስተ ሰማያት ቀርባለች ና ንስሐ ግቡ ብላችሁ ስበኩ ነው ያለው ለምንድ ነው ኢየሱስ ክርስቶስም ዮሐንስም ደግሞ ጌታም ደግሞ ደቀ መዛሙርቱን ይህንን ነገር እንዲሰብኩ የተናገረው ለምንድን ነው ከእግዚአብሔር መንግስት ቃል ውጪ ሌላ ኃይል የሚገለጥበት ቃል ስለሌለ ነው አይደለም ከእግዚአብሔር መንግስት ቃል ውጪ ሌላ ኃይል የሚገለጥበት ምንም ነገር የለም የእግዚአብሔር መንግስት ቃል ሳይነገር በደንብ አስተውላችሁ ስሙኛ አሁን ለህይወት ይሆነናል የእግዚአብሔር መንግስት ቃል ሳይነገር ማለት የምን ማለት ነው መንግስት ተሰማያት ቀርባለች እና በተለይ ንስሐ ግቡ የሚል የእግዚአብሔር ቃል ሳይነገር ሰው ታምር ተፈጠረ አጋንንት ወጣ በስተኛ ተፈወሰ ቢባል ድራማ ነው እንጂ ትክክለኛ ነገር አይደለም እየሆነ ያለው ድራማ ቲያትር ነው እየተካሄደ ያለው የእግዚአብሔር መንግስት ቃል ሳይነገር ማለት ነው ተመልከቱ የእግዚአብሔር መንግስት ቃል መጀመሪያ ሲነገር ሰዎችን ሁሉ ወደ ንስሐ ይጠራል ሰው ሁሉ ራሱን እንዲያ ያደርጋል ራሱን እንዲመረምር ያደርጋል መጀመሪያ የእግዚአብሔር መንግስት ቃል ሰዎችን መለወጥ ነው የሚያደርገው የሰዎችን ህይወት ነው የሚለውጠው ሰው ያለበትን ሁኔታ ነው የሚያሳየው ሰው እንዴት ነው ለምሳሌ አንድ ሰው በኃጢአት ውስጥ ቁጭ ብሎ በኃጢአት ውስጥ ተጨማልቆ በአመፅ ማኃጢአት ይሄድ ደግሞ ወይ በእውቀት ማኃጢአት ይሄድ በምንም አይነት ኃጢአት ውስጥ ሆኖ ዛሬ እንደሆን ተንባዮች ሞልተውልናል አደለም እንዴ እግዚአብሔር በሩን ይከፍትልሃል በዚህ ትገባለ በዚህ ትወጣለ ተራራው ላይ ትወጣለ የትኛው በር ነው የተከፈተው የእግዚአብሔር መንግስት በር ነው የተከፈተው የሲኦል በር ነው የተከፈተው የትኛው በር ሆነ የተከፈተው ተንባዮች ሞልተዋል ኢየሱስ የተናገረው ይህንን ነው አስተውላቸው ስሙኝ የበግ ለምድ ለብሰው የሚመጡ ተኩላዎች አሉ የራሳቸውን ፈቃድ የሚያደርጉ እንደ እግዚአብሔር ቃል የማይናገሩ አጭበርባሪዎች አሉ አለ ስለዚህ ተኩላው ሲመጣ እንደ በግ ባያለ ነው የሚመጣ ባያለ ይገባና እያረደ ይወጣል በምን በውሸት ትንቢት በሐሰት ትንቢት አንድ መልእክት ሲመጣ የት ሁኔታ ላይ ያለን ብለውን መጀመሪያ ያናስብ እኔ ኃጢአት ላይ ተጋድሜ በሩ ተከፍቶላል ቢል የሲኦል ደጅ ሆናል የተከፈተው እንጂ እግዚአብሔር መንግስት ደጅ አይደለም የተከፈተው እንድናስብ ያስፈልጋል ኢየሱስ ክርስቶስ የእግዚአብሔር ቃል ሁልጊዜ ሲመጣ ሰው መጀመሪያ የራሱን ህይወት እንዲያይ ነው የሚያደርገው ያለንበትን ሁኔታ እንድናይ ነው የሚያደርገው እንመልከት ለምሳሌ ኢየሱስ ክርስቶስ የእግዚአብሔርን ቃል ተናገረ ብዙ አይነት ታምር ሰርቷል ወደ ሰማሪያ እንሄድ ያቼ የሰማሪያ ሴት ውሃ ልትቀዳ ይመጣችሁ ለምሳሌ የሰማሪዋ ሴት ባልሽን ጥር ያላት አይደለም ባል የለኝም አምስት ወንዶች ነበሩ አሁንም ያለው ባልሽ አይደለም ምንድነው እየተናገራት ያለው ዝም ብለሽ የግልሙትና ኑሮ ነው እየኖርሽ ነው ስለዚህ ምንድነው ነው አንድ ባለ አግብተሽ ከአንድ ወንድ ጋር ኑሪ ነው ስለ ኃጢአቷ ነግሯታል አልነገራትም ኢየሱስ ክርስቶስ ነግሯታል ወንድ መለዋወጡን እቺ ሰው ላታቆም ትችላለች እስክትሞት ድረስ ፈወሰ ቆረጠላትና ሄደች ከዛ ወዲህ ይመስለኛል ወይ ካለችው ሰው ጋር ተጋብታ ትኖራለች ወይ ታባሯለች ወይ ብቻዋን ትኖራለች ካልሆነም አዲስ ሰው አግብታ ትኖራለች ሁለተኛ ኒ ደግሞ ያች በዝሙት የተያዘች ሴት መጣች ከሳሾቿን ካባረረ ወዲህ ምንድነው ኢየሱስ ያላት ሀጢአቷን አድሚት አድርጓል ምንም አደለም ብሏል ደግመሽ ኃጢአት አትስሬ ስለ ኃጢአቷ ሳይወቅስ አልለቀቃትም ደግመሽ ኃጢአት አትስሬ ከሰራሽ ወጋሪዎችሽ በደጃ አሉ ተወግረሽ ትሞች አለሽ ሶስተኛ ደግሞ እንመልከት ኢየሱስ ክርስቶስ አገልግሎ ወደ አንድ ሰው ቤት ሲገባ ጣራ ነደሉና አንድ ሽባ ሰውዬ በአልጋ አስገቡለት ይላል ያን ጊዜ ኢየሱስ ክርስቶስ ምንድን ያለው አንተ ሰው ኃጢአትህ ተሰራ ስለ ኃጢአት ኢየሱስ ክርስቶስ ያልተናገረበት ጊዜ የለም ያልተናገረበት ጊዜ የለም ሰዎችን ስለ ኃጢአት ያልወቀሰበት ጊዜ የለም ንስሐ ግቡ የሚለውን ነገር ኢየሱስ ክርስቶስ ያልተናገረበት ጊዜ የለም ታዲያ ዛሬ እኮ የምናደርገው ምንድን ነው ለምሳሌ ው አንድ ሰው ጭቃ ላይ ተንደባለ ወይንም ደግሞ አቧራ ላይ ተንደባሎ እሱ ላይ መተ ዘይት ትቀበዋለ እንዴት የሚያስጠላ ነገር ነው ዘይት ወይም ቅባት ምናምን ልውስ ውስ አድርገው ትሄዳለ እግዚአብሔር አምላክ ደግሞ ጭቃና ቆሻሻ ደስት ላይ ሳይሆን ቅባት የሚቀባው ቆሻሻውን አጥቦ አዲስ ሰው ወይ ሽቶ ይቀበዋል ወይ ዘይት ይቀበዋል እንደዚህ ነው የሚሰራው ቆሻሻ ላይ ቀለም አይቀባም አይለቀልቅም ስለዚህ የክርስቶስ ኢየሱስ መልእክት ምንድን ነው መጀመሪያ ማንም ሰው ወይም ደቀ መዛሙርቱም እንዲናገሩ የፈለገው አስቀድማቸው ንስሃ ግቡ ለዚህ ነው መጀመሪያ የመንግስትን ቃል ደቀ መዛሙርቶች እንዲናገሩ የፈለገው እሱም የመንግስትን ቃል የተናገረው ለዚህ ነው መጥምቁ ያንስም ይህንን ነው ያደረገው ፍሬውን አይተናል ውጤቱን አይተናል የመንግስትን ቃል ሲናገር መጥምቆ ዮሐንስ ደጋገም ካስበሉ የሃይማኖት መሪዎች መጥተው ንስሐ ገብተዋል ቀራጮችም መጥተዋል አለቆችም ገዢዎችም መጥተዋል ነገስታትም ወድቀዋል ኢየሱስ ክርስቶስም ብዙዎችን መክሯል ብዙዎች ተመልሰዋል አሁንም ለደቀ መዛሙርቱ ስትናገሩ የእግዚአብሔር መንግስት ቀርባለች ብላችሁ ተናገሩ ከዚህ በኋላ ነው ፈውስ የሚሆነው ከዚህ በኋላ ነው ምህረት የሚመጣው ከዚህ በኋላ ነው ኃይል የሚለቀቀው እናየዋለን ከዚህ በኋላ ነው የሚሆነው እንጂ አለዚያ ው እነሱ ቲያትር እየሰሩ እኛም የእነሱ ቲያትር ተካፋዮች እንዳንሆን አብረን ቲያትር አንስራ ከነሱ ጋር ቲያትር አንስራ መድረክ ላይ አሁን ቲያትር ነው እየታየ ያለ መንፈስ ቅዱስ ንፋስ ምናምን አይደለም ጃኬት ከዚህ ወር ረዛ ሰው የሚወድቀው አይሰራም እንደዚህ ተረት ተረተረት የእግዚአብሔር ቃል አይደግም አይሰራም ሰው የተለማመደው ብዙ ነገር ስላለ ስለዚህ ሁልጊዜ እንመርምር ቃል ሲመጣ መልእክት ሲመጣ ምንድን ነው የእኔ ህይወት የት ነው ያለው እራሳችንን እንድናይ ይፈልጋል ወደ መጣውበት ሀሳብ ስመለስ መጥምቆ ዮሐንስም የጀመረው በዚህ ቃል ነው ኢየሱስም የጀመረው በዚህ ቃል ነው ደቀ መዛሙርቶችም ደግሞ ይህንን ቃል እንድናገሩ የፈለገው ከእግዚአብሔር መንግስት ቃል ውጪ ሌላ ኃይል የሚገለጥበት ነገር ስለሌለ ነው ሉቃስ አ 17-19 እንደዚህ ይላል ኢየሱስ ክርስቶስ ወደ ምኩራት በገባ ጊዜ መጽሐፍ ሰጡት ደግሞ አያርፉም እነሱም እሱም ደግሞ አይተዋቸውም መጽሐፍ ወስደው ሰጡት ያን ጊዜ የመጽሐፉን ጥቅል በፈታ ጊዜ እንደዚህ የሚል ቃል አየ በኢሳያስ የተጻፈውን የጌታ መንፈስ በእኔ ላይ ነው ለድዎች ወንጌልን እሰብክ ዘንድ ቀብቶኛልና ለታሰሩት መፈታትን ለእውሮችን ማየትን እሰብክ ዘንድ የተጠቁትንም ነፃ አወጣ ዘንድ የተወደደችውን የጌታን አመት እሰብክ ዘንድ ልኮኛል የሚለውን ቃል አግኝቶ አነበበላቸው ይላል ኢየሱስ ክርስቶስ ካነበበው ከዚህ ቃል መጀመሪያ የተጻፉ ምንድነው ለድዎች ወንጌልን እሰብክ ዘንድ ይላል ለድዎች ወንጌልን እሰብክ ዘንድ ድሃማል ነው ኢየሱስ ክርስቶስ ለድዎች ብሎ ሲናገር ድሃ ማን ነው በሰው ዘንድ አላልኩም በሰው ዘንድ ሁላችንም ድዎች ልንሆን እንችላለን ዛሬ ዘመኑ የማግኘትና የማጣት ስለሆነ በሰው ዘንድ አላልኩም በእግዚአብሔር ዘንድ ግን እግዚአብሔር ድሃ የሚለው ማንን ነው ማን ነው ድሃ ገንዘብ የሌለው ነው ሀብት የሌለው ነው ቤት የሌለው ነው ንብረት የሌለው ነው ያልተማረ እውቀት የሌለው ሰው ነው ድሃ ማን ነው በእግዚአብሔር ፌት ድሃ ማቴዎስ ምራፍ አምስት ላይ እንደዚህ ይላል ጌታ ኢየሱስ ክርስቶስ ባስተማረ ጊዜ በመንፈስ ድሆች ሆኑ ብፁሐን ናቸው መንግሥተ ሰማያት የእነርሱ ናትና አለ ስለ መንፈስ ድህነት ነው ኢየሱስ ክርስቶስ እየተናገረ በመንፈሳቸው ድሆች የሆኑ እነሱ ብፁሐን ናቸው ለእነሱ ምን ይገባል መንግስተ ሰማያት ይገባቸዋል አለ በመንፈስ ድሃ ብሎ የሚናገረው መንፈሱ የተቀጠቀጠ በራሱ ኃጢአተኝነት የሚሰማ አይደለም ራሱን ታናሽ የሚያደርግ ከዛ ካለበት ውድቀት ካለበት የኃጢአት ማጥ ውስጥ ግን አንድ ኃይል መቶ። እንዲያድነውና እንዲያወጣው የሚፈልግ እግዚአብሔርን ብቻ ተስፋ አድርጎ የሚያይ ማለት ነው የመንፈስ ድሃ ብሎ የሚናገረው ምስኪን ማለት ነው ኃጢአቱን አድሚት የሚያደርግ ጌታ ሆይ ከዚህ ኃጢአት እንድታወጣኝ ይፈልጋለሁ እያለ ቀንና ሌሊት ወደዛ የሚጮ ልቦ የተሰበረ ሰው ይህን ነው የመንፈስ ድሃ ብሎ የሚናገረው ኢየሱስ ክርስቶስ ምሳሌ ያደረገ ሁለት ሰዎች ወደ መቅደስ መጡ አለ አንድ ቀራጭና አንድ ፈሪሳዊ ወደ መቅደስ መጡና ሊጸልዩ ጀመሩ አለ በመጀመሪያ የተከበሩ ፈሪሳውያን ቆም አሉና ቤተ መቅደስ ገቡና ማየት ጀመሩ ያዩት መጀመሪያ ማንን ነው ቀራጩን አዩ ከዛ እግዚአብሔርን ማመስገን ጀመሩ በምስጋና ጀምሩ ፈሪሳዊ ምን አሉ ጌታ ሆይ አመሰግንሃለሁ እንደዚህ ሰው ስላላደረከኝ አሉ አንደኛ ምን ስላላደረከኝ ቀራጭና ኃጢአተኛ ስላላደረከኝ ሁለተኛ ደግሞ ጽንቃቸውን መቁጠር ጀመሩ እኔ እኮ በሳምንት ሁለት ጊዜ እጾማለሁ ከዛ ደግሞ አስራት እከፍላለሁ ከዛ ደግሞ መባ እሰጣለሁ ስለዚህ ሁሉ ልትመሰገን ይገባሃል አለ ሰው አንዳንዴ ቁጭ ብሎ የራሱን ቅድስና መቁጠር ይጀምራል አደለም የራሱን ቅድስና የሚጸልይባቸውን ቀናቶች ምን ያህል መጽሐፍ እንዳነበበ ሌላውን መናቅ ይጀምራል እኔ እንደሱ አይደለሁም እኔ እኔ እንዳንተ አይደለውም ጽድቃቸውን መቁጠር ሲጀምሩ ማለት ነው ቀራጩ ደግሞ ምን አደረገ ይላል ደረቱን በእጁ እየመታ እየቀጠቀጠ አምላክ ሆይ እኔ ኃጢአተኛ ነኝና ምረት ምህረት አድርግልኝ ይል ነበር አለ ወደ ላይ እንኳን ቀና ብሎ ለማየት አልደፈረም አለ በመንፈስ ድሃ የሆነ ቀራጭ ተመልከቱ ወደ ላይ እንኳን ማንጋጠት አልቻለም አያቸው ኃጢአት ሁልጊዜ ይሰብራል ኃጢአት ሁልጊዜ ዝቅ የሚያደርግ ነገር ነው ግን ደረቱን እየመታ እባክህን ማሪ ምህረት አድርግልኝ አለ ስለዚህ ነበረ ስለ ልብ ስብራት የሚናገረው ኢየሱስ ክርስቶስ እውነት እውነት እላችኋለሁ ከዛኛው ከፈሪሳዊው ይሄኛው ቀራጩ ጻድቆ ሆኖ ተመለሰ መንግሥተ ሰማያት ለእንደዚህ አይነት ሰው ነው የሚገባው ለሚኩራራ አይደለም አይደለም እንዲህ አንዳንድ ጊዜ እንኩራራለን ጽንቃችንን ነው የምናውጀው የእግዚአብሔር መንግሥት ከመናገር ይልቅ ምን ያህል ቀን እንደጸለይኩ ምን ያህል ጸሎት እንደጸለይኩ ምን ያህል መጽሐፍ እንዳነበኩ የት ቦታ እንዳገለገልኩ የት ቦታ ምን እሱን እንናገራለን መጽሐፍ ቅዱስ የሚለው እዛ ጉባኤ ያለው የኔና የእናንተ ቢጠው መንግሥተ ሰማይ ይገባል ስለዚህ ነበረ ኢየሱስ ክርስቶስ የሚናገረው ስለ መንፈስ ድህነት ወንጌልን ለድዎች እሰብ ካለ አለ ዛሬ በመንፈስ ስንት ሰዎች ድሀ ሆነው አደለም እንዴ ካሉበት ከመንፈስ ድህነት ነፃ ለመውጣት እየፈለጉ የእግዚአብሔርን ቃል መስማት ሲፈልጉ የሚነገራቸው ስለ ባለጸግነት ነው እንዴት ባለጸጋ እንደሚሆን እንዴት ቤት እንደሚገዛ የማይሆን ነገር እንዳሁም በእስራት ላይ እስራት ጨምረንባቸው ታስረው ይገባሉ የሚያስፈልገን ግን የእግዚአብሔር መንግስት ቃል ነፃ የሚያወጣ የእግዚአብሔር መንግስት ቃል ኢየሱስ ክርስቶስም ዮሐንስም የእግዚአብሔር መንግስት ቃል በተናገሩ ጊዜ ሰዎች ነፃ ወጥተዋል አርነት ወጥተዋል በመንፈስ ድሆች የሆኑ ሰዎች ከስራታቸው ተፈተዋል ይ በመጽሐፍ ቅዱስ ውስጥ አይተ ነዋል የእግዚአብሔር መንግስት ቃል ነው መነገር ያለበት በቃል ውስጥ ትልቅ አይል ስላለ ቀጥሎም ኢየሱስ እንደዚህ አለ መጽሐፉን ሲተረትር ለታሰሩት መፈታትን ለእውሮች ማየትን እሰጥ ዘንድ ልኮኛል አለ ለታሰሩት መፈታትን ለእውሮች ማየትን ለደቀ መዛሙርቱም እየነገረ ያለው ይህን ነው የታሰሩትን ፍቱ እያለ ነው እየመከራቸው ያለ ትክክለኛው የእግዚአብሔር መንግስት ቃል ከተነገረ የእግዚአብሔር መንፈስ የተነገረውን ቃል አፕሩቭ እያደረገ እያጽና በምልክትና በድንቅ እያጽና ይመጣል ሐዋርያቶች የእግዚአብሔርን መንግስት ቃል ከተናገሩ በኋላ በሚከተሉት ምልክቶች ቃሉን ያጽና ነበር ይላል ቃሉን ይናገራሉ አጋንንት ይወጣል ቃሉን ይናገራሉ ድያን ይፈወሳሉ ቃሉን ይናገራሉ ሙታን ይነሳሉ ስለዚህ ነው ኢየሱስ ክርስቶስ እየተናገረ ያለው ስለዚህ ሰው የእግዚአብሔር መንግስት ቃል ከተናገረ የእግዚአብሔር መንፈስ እየተከተለ የሚሰራው ነገር አለ እየተከተለ የሚሰራው ነገር አለ እውነተኛና ትክክለኛ የመንግስት ቃል ከተናገረ መንፈስ ቅዱስ ጊዜ ከጀርባ ነው ያለው ከጀርባ ነው ያለው ማቴዎስ ምራፍ አምስት እስከ ሰባት በምንመለከትበት ጊዜ ያን ጊዜ ጌታ ኢየሱስ ክርስቶስ በዛ በተራራ ላይ ሲያስተምር የሰነበተበት ጊዜ ነበረ ሲያስተምር ሲያስተምር የእግዚአብሔርን መንግስት ቃል ሲተረትርላቸው ከቆየ በኋላ ምራፍ ስምንት ላይ ወተን ስንመለከት ገና ከተራራው ላይ መውረድ ሲጀምር ብዙ አይነት ታላላቅ ታምራቶች መፈጠር ጀመሩ ለምን መሰላቸው ኢየሱስ ክርስቶስ ኦሬዲ ተራራው ላይ ወጥቶ የእግዚአብሔር መንግስት ቃል ሲያውጅ ስለቆየ ሲናገረው ስለቆየ ከዛ ሲወርድ አሁን ቃሉን ለማጽናት መንፈስ ቅዱስ ይከተለው ጀመረ ልክ ሰብኮ ሲወርድ አንድ ለምጻም ተገናኘው ኢየሱስ ክርስቶስን ለምጻም ተገናኘውና ጌታ ሆይ ብትወድስ አንፃኝ አለው ኢየሱስ ክርስቶስ ምንም ነገር አልተመራመረም ምንም ነገር አልጠየቀውም እጁን እላዩ ላይ ጫነና ምን አለው እወድሃለው ንፃ አለው በዛን ጊዜ ያ ለምጻም ነፃ አለ አንደኛ የእግዚአብሔር ቃል በኃይል ሲገለጥ ኢየሱስ ክርስቶስ የእግዚአብሔር መንግስት ቃል ተናግሮ ሲወርድ እውነተኛ የእግዚአብሔር መንግስት ቃል ከተናገረ ለምጻም ይነጻል ለምጽ የኃጢአት ምሳሌ ነው እኛ ለምጻችንን ወይ በፓውደር ወይ በልብስ ለመሸፈን ነው ምንሞክረው ለምን ነው እንሄዳለን የእግዚአብሔርን መንግስት ቃል ሰብከን ያንን ሰምተን ለምጻችን ነጽቶ በደም በነጻነት መሄድ እንችላለን የክርስቶስ ኢየሱስ የእግዚአብሔር መንግስት ቃል ከተነገረ ለምጻ ምን ያነጻል ለምጻም ይነጻል በፓውደር ለምን እንሸፍነዋል ለምን በልብስ እንሸፍነዋለን አይቻልም ኢየሱስ ክርስቶስ ደግሞ የውስጡን ስለሚ ይህን ካደረገ በኋላ ወደ ቅፍርናውም ገባ ይላል ተመልከቱ አንድ ጊዜ ሰብኮ ሲወርድ ነው የሁሉ ታምር መከተል የጀመረው ወደ ቅፍርናሁም ሲወርድ በቅፍርናሁም ደግሞ አንድ የመቶ አለቃ ሮማዊ ነው መጣና እግሩ ስር ወደቀ ጌታዊ ባክ ልጄ ሽባ ሆኖ እየተሰቃየብኝ ነው ያለው ና ፈውስልኝ አለው ኢየሱስ ምን አለው መጥቼ እፈውሰዋሉ አለ ምንም አላንገራገርም የት ነው አላለም መንገዱ ርቀቱን አልጠየቀም ትራንስፖርት አልጠየቀም የቤንዚል አልጠየቀ ምንም አላለም መጥቼ እፈውሰው አለ ኢየሱስ ጉቦኛ ስላልሆነ እናየዋለን በብላሽ ተቀበላችሁ በብላሽ ትጡ ነው ያለው እሱን የሚቀጥለው ሳምንት እናያለን የእግዚአብሔር መንፈስ የሚቸረቸርበት ዘመን ላይ ስለደረስን ነው ይሄን ምላችሁ ጉቦኛ ስላልሆነ የታክሲ አልጠየቀም ረሳ እያዘጋጅልኛ አለ መጥቼ ፈውሰው አለ ይሄን ጊዜ መቶ አልቃው እንደዚህ ያለ የለም አንተ መሄድ እኔ ደግሞ ለሌሎች ተገዥ ነኝ ከኔም ስር ደግሞ ሌሎች አሉ ያንን ሂድ ብሎ ይመጣል ይህንን ተመለስ ብሎ ይመለሳል ስለዚህ እዚህ ሁንና እዘዝ ልጀ ይድናል አለ ኢየሱስ ዞር አለና ለሚከተሉት እውነት ላቸዋለሁ አለ በእስራኤል እንኳን እንደዚህ ያለ እምነት ከቶ አላየውም ብዙዎች ከምዕራብና ከምስራቅ ይመጣሉ በአብርሃምና በይዛ እቅፍ ይቀመጣሉ የመንግስት ልጆች ግን ወደ ውጭ ይጣላሉ በዛም ለቅሶና ጥርስ ማፋጨት ይሆናል አለና ሰውየውን ምን አለ እንደ እምነት ይሁንልህ አለው ይላል በዛቸው ደቂቃ ያ ልጅ ተፈወሰ ብሎ የእግዚአብሔር ቃል ይናገራል ምን ልል ነው የፈለግኩት እውነተኛውን የእግዚአብሔርን መንግስት ቃል ሰው ከተናገረ ማዶ ሆኖ ማዶ ያለውን ሰው መፈወስ ይቻላል እዛ ድረስ መገስገስ አያስፈልግም መሄድ አያስፈልግም ጉዞ አያስፈልግም ጣጣ ማብዛት አያስፈልግም ማዶ ከማዶ ሰው በርቀት መፈወስ ይቻላል ምን ካለ ሰው እውነተኛውን የእግዚአብሔር መንግስት ቃል ከተናገረ ዛሬ አጠገባችን ያለውን ሰው እንኳን ለአስር ው እየጮንበት ምንም ጠብ የሚል ነገር የለም ለምን መሰላቸው እውነተኛው የእግዚአብሔር መንግስት ቃል ስላልተነገረ ነው መጀመሪያ የእግዚአብሔር መንግስት ቃል ነው መጀመሪያ መነገር መሰበክ ያለበት የእግዚአብሔር መንግስት ቃል ከተነገረ እግዚአብሔር መንፈስ ደግሞ ድንቅና ታምርን ይሰራል ው ሰው የእግዚአብሔር መንግስት ቃል ከተናገረ ከቤተ ክርስቲያን አልፎ ወደ አዛብ እንኳን ሄደው ለአዛብ እንኳን ፈውስ የሚሆንን ነገር መናገር ይችላል የእግዚአብሔር ቃል ለአህዛቦች እንኳን ፈውስ ሆኖ ወጥቶ መፈወስ ማዳን ይችላል እኛም አልተፈወስንም ግን ቁጭ ብለን ለምን ይመስላቸኋል ሁሉን ቆቅልሽ ለምን ይመስላቸኋል እውነተኛው የእግዚአብሔር መንግስት ቃል ስላልተናገረ መንፈሳዊ ሰው የተባለ በሙሉ ኮራፕትድ ነው በኃጢአት ኮራፕትድ ነው በገንዘብ ኮራፕትድ ነው በትዳር ውስጥ ኮራፕትድ ነው አንዳንዴ ስጸልይ ትዳር ውስጥ ያለውን ነገር እንኳን እግዚአብሔር የሚያሳይ ለጆሮ ይቀፋል ለጆሮ ይቀፋል ዓለማውያን የማያደርጉትን ቤተ ውስጥ ያሉ ሰዎች ያደርጉታል እንደዚህ ብዬ መናገር አልፈልግም ይቅርታ አርጉልኝ ለጆሮ የሚቀፍ ነገር ነው ነው ምላቸው ለምን መሰላቸው ባለፈው ተናግር ያለው ተቻችለ ኑር ቁስሉን አትንካ አንተን እስካልካ ድረስ ምን ችገረ አይሰራም ሰውን ወደ ሲኦል ነው እየጣልን ያለን ከዛ ኢየሱስ ክርስቶስ ወረደ እያዳነ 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 መጣ ከዛ ወደ ት ገባ ወደ ጴጥሮስ አማት ቤት ገባ ይላል ወደ ጴጥሮስ አማት ቤት ሲገባ የጴጥሮስ አማት ደግሞ በንዳድ ትቃጠል ነበር አለ በትኩሳት ትነዳለች እዛ ውስጥ ኢየሱስ ክርስቶስ ገባና ምንም አላለም እጇን ነካና ሲነካት ያን ጊዜ ንዳዱ ከላዩ ላይ ለቀቃት ይላል ተነሳም አገለገለቻቸው ይላል የእግዚአብሔር መንግስት ቃል ኢየሱስ ክርስቶስ ተናግሮ ሲወርድ ው የእግዚአብሔር መንግስት ቃል ከተነገረ ንዳድ ይለቃል ሰውን በውስጡ የሚያነዱ ትኩሳቶች ዲፕሬሽን በሉት ስትረስ በሉት በሽታ በሉት ሀሳብ በሉት ስንት ነገር ኮ ውስጣችን ውስጥ ያለ ስንት ትኩሳታል የሚያነደን የሚያድነን ግን ምንድነው የመንግስት ቃል ሲነገር ነው የእግዚአብሔር መንግስት ቃል ሲነገር ብቻ ነው በመሸም ጊዜ ይላል በመሸም ጊዜ አጋንንት ያደሩባቸው ሰዎች ሁሉ እንዲሁም በተለያዩ ህመም የሚሰቃዩትን የታመሙትን ሁሉ ፈወሰ ይላል አንድም ሰው አልቀረውም አንድም ሰው አልቀረውም ለምን መስላቸው መንፈስ ቅዱስ ይከተል ጀመረ ኢየሱስ ክርስቶስ ሊቆጣጠረው አልቻለም ሀይሉን ሊቆጣጠረው አልቻለም አንዳንድ ጊዜ እንኳን አንዳንድ ሰዎች ይጠይቃቸው ነበረ መጀመሪያ የልጆችን ምግብ ለቡችሎች አልሰጥም አንዳንድ ነገር ይናገር ነበር አሁን ግን ኦሬዲ እዛ ተራራ ላይ ወጥቶ የእግዚአብሔር መንግስት ቃል ስላወጀ የእግዚአብሔር መንፈስ በኃይል ይወጣበት ጀመር በቃ ያድናል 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 አንድም ሰው አልቀረው የእግዚአብሔር መንግስት ቃል ከተነገረ ማቴዎስ 9 35 ላይ እንደዚህ ላይ ኢየሱስን በምኩራባቸው እያስተማረ የመንግስትን ወንጌል እየሰበከ በህዝቡም ያለውን ደዌና ህመም ሁሉ እየፈወሰ በከተማዎችና በመንደሮች ያልፍ ነበር ይላል መጀመሪያ ምንድን ነው የእግዚአብሔርን መንግስት ቃል እየተናገረ አያቸው ከዛስ ደግሞ በሰው ሁሉ ያለውን ደዌና ህመም እየፈወሰ መጀመሪያ እዚህ እኛ እያስቀደምን ያለኑ ቲያትር ነው የምንሰራው የእግዚአብሔር መንግስት ቃል ሳይሆን መጀመሪያ ቲያትር ይሰራል ከቲያትሩ በኋላ አንድ የሆነ የመከላለሻ ጆክ ምናምን ቀልድ የሞላበት ስብከት እንሰማል ወደ ቤት እንሄዳለን ከዚ ያለፈ ነገር አይደለም እውነት ነው የምነግራቸው አንዳንዱ በጆሮ መስማት አትችሉም አንዳንድ ጊዜ አንዳንድ ለመስማት ብትሞክሩ ጆክ ቀልድ ሆኗል ኢየሱስ ክርስቶስ ግን ያደርግ የነበረው መጀመሪያ የመንግስትን ቃል ይናገር ነበር በየሰፈሩ በየመንደሩ እያለፈ ከዛስ ደዌንና ህማማትን ደሞ ይፈውስ ነበር ይሄ ነበር የክርስቶስ ኢየሱስ አገልግሎት ስለዚህ ከዚህ የተነሳ ነው ኢየሱስ ክርስቶስ ለደቀ መዛሙርቱ ታርጌታችሁን እንዳትረሱ ምን እንደምታገለግሉ እንዳትረሱ ለምን ሚሽን እንደወጣችሁ እንዳትረሱ ይሄን እንዳትረሱ እያለ እየነገራቸው ያለሁ ዛሬ ማን ያውቃል አንዳንድ ጊዜ እኮ ስናስብ ሰው ወንጌልን የያዘው ለራሱ እኮ ከፍታውን ለመርገጥ ሊሆን ይችላል ሀሳቡን ረስቶ የተጠራበትን ጥሪ ረስቶ ወንጌልን ይይዝና መንጠላጠያ ባለፈውም ሳምንት እንዳሉ ከፍታውን ለመርገጫ ሊሆን ይችላል አንዳንዱ ደግሞ መጀመሪያ የእግዚአብሔር መንግስት ቃል በቅንነት በንጹ በእውነት መናገር ይጀምራል ጽድቁን መናገር ይጀምራል ኃጢአቱን እንደ ኃጢአት እየገለጠ ይመጣል በኋላ ደግሞ እሱም ተታሎ ደግሞ እሱም ከፍታውን የሚረግጥበት መሳሪያ ሊያደርገው ይችላል አንዳንዱ ደግሞ ተመልከቶ ሳይጠራ የተጠራ ሊኖር ይችላል ማንም አልጠራውም ባለፈው ሳምንት አይተናል ሳይጠሩ የሚጠሩ እንዳሉ ባለፈው ሳምንት አይተናል ሳይጠራ ልክ በቃ ሰዎችን እየሰበሰበ ገንዘብ ለመሰብሰቢያና ሀብት ለመሰብሰቢያ ቤት ለመስሪያ መኪና ለመለዋወጫ እንደዚሁ ደግሞ ያለ ጥሪ የሚወጣም ሰው እንዳለ ደግሞ ሊኖርም ይችላል ይህን መልክ እየጻፉ በውስጥ አንድ ነገር አለኝ የእግዚአብሔር አጭወር አሉ አለ አጭወር አሉ ሰዎችን በሐሰት እየሰበሰቡ ገንዘብ የሚግጡ እግዚአብሔር መንፈስ ያላስነሳቸው እግዚአብሔር ያልጠራቸው አገልጋዮች አጭበርባሪዎች አሉ አጭበርባሪዎች አሉ የውሸት ፈውስ የሚካሄድባቸው ህብረቶች ቤተክርስቲያኖች እውነተኛ ፈውስ የማይካሄድበት እውነተኛ የእግዚአብሔር የመንግስት ቃል የማይነገርበት ቅድም እንዳልኩት ድራማና ቲያትር የሚታይበት ያልዳነው እንደዳነ ያልተፈወሰው በተፈውሳል እየተባለ እንደዚህ አይነት ቲያትር የሚሰራበት ቤት አለ አንድ ቀን ኢየሱስ ክርስቶስ በትንትሙኑ ያውጠዋል ኢየሱስ ክርስቶስ ቀን አለው የሚሰራበት ቀን ሰዎች በእግዚአብሔር መንፈስና በእግዚአብሔር ቃል እንዲች ዘበቱ አይቀሩም ይመስላል ሁሉ ነገር ኦኬ ነው ሁሉ ነገር ኦኬ ነው ለአሁን ለአሁን አንድ ቀን ግን ኢየሱስ ክርስቶስ እንደማይሆን አድርጎ ይሄንን ህብረትና ቤተ ክርስቲያን የሚባል የአባትን ቤት መነገጃ ያደረጋችሁት እንዳለው ጅራፉን ይዞ ገብቶ ገርፎ ገርፎ ብትንትኑን የሚያወጣበት ቀን አለ አጭበርባሪዎች አሉ ነው ያለኝ አጭበርባሪዎች አሉ ነው እግዚአብሔር ያልጠራቸው ያላስነሳቸው በክርስቶስ ኢየሱስ ስም የሚነግዱ እውነተኛውን የእግዚአብሔር መንግስት ቃል የማይናገሩ መንግስት ተሰማያት ቀርባለች ና ንስሐ ግቡ ብለው ለመናገር ድፍረት የሌላቸው እንደዚህ አይነት ዘመን ላይ ደርሰናል የእግዚአብሔር መንግስት የማይሰበክበት ጊዜ ሰዎች የራሳቸውን ሀሳብ የሚያቆሙበት ጊዜ ኢየሱስ ክርስቶስም ደግሞ እነሱን የሚገናኝበት ጊዜ ይመጣል ማን ይናገረው ነው የእግዚአብሔር መንግስት ቃል ማን ይናገረው የክርስቶስ ኢየሱስ ትልቁ ሀሳብ ሰዎች ከስጋም ከነፍስም እስራት ተፈተው ከገሃነም ድነው ወደ እግዚአብሔር መንግስት እንዲገቡ ነው ኢየሱስ ክርስቶስ ከሰማይ የወረደበት የመጣበት ምክንያቱ ይሄ አይደለም ለመላእክት አልሞተም ለትላትን ወይ ለሌላ እንስሳ አልሞተም የሞተው ለእኛ ነው የሞተውም ደግሞ ሰዎች ከነፍስም ከስጋም እስራት ድነን ወደ ገሃነም ከመውረድ ይልቅ ወደ እግዚአብሔር መንግስት እንገባ ነው እንጂ ወደ ሲል እንድንወርድ አይደለም ስለዚህ እግዚአብሔር ለአገልግሎት አስነስቶን ከሆነ ጠርቶን ከሆነ ትክክለኛውን የእግዚአብሔር መንግስት ቃል እንናገር ሰዎችን መፍታት እንጂ ማሰር የለብንም ለምን ሰዎች ይታሰራል ሰዎች መታሰር የለባቸውም ኢየሱስ ክርስቶስ የመጣልን ነፃ እንድንወጣ ለምን እንታሰራል ጌታ ስሙ ይባረክ የቀረልን ነገር ምን እንድትሰሙ ተጠበቁ ይላል ጌታ ኢየሱስ ክርስቶስ ይናገር ስለምንሰማው ነገር እንጠንቀቅ ስለምናየው ነገር እንጠንቀቅ እንመርምር ሁሉን ነገር እናበጥረው ይሄ እንደ እግዚአብሔር ቃል ነው ወይ እኛን ብቻ ወደ ሰማ የሚያነሳና ባለፈው ብያለው እንደ ፊኛ ይነፋ ነፋና አየር ላይ ይለቀሃል እዛ ላይ ወቶ ሰው ይንሳፈፋል ወይ አንድ ኮንፍራንስ ወይ አንድ ምን ሲሆን እንደ ፊኛ አየር ላይ ይንሳፈፋል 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 እንደዚህ አይነት ትምህርት ነው አየር ላይ የሚያንሳፍፍ ብቻ እንደ ፊኛ የነፋ ወደ ላይ የሚወስድ ብቻ ምንም ነገር ባዶ ፊኛ አንተ ኃጢአተኛ ተመለስሎ ተመለስ ብሎ እግዚአብሔር መክሮ ቢያድንኝ ይሻላል ምን ዋጋ አለው ያልንኩትን ሆንኩ ብሎ ከሚናገር ስለዚህ ያስፈልጋል ስለምንሰማው ነገር እንጠንቀቅ ስለሚሰበከው ሰብካት እንጠንቀቅ ኢሞሽናል አንሁን ነው ደስ የሚለን መቼ ነው መንግስት ተሰማያ እና ንስሐ ግባ የሚል መልክ ስንሰማ ያን ጊዜ እንድንደሰት ያስፈልጋል እግዚአብሔር የሰማነውን ቃል ይባርክልን